ሰላም የብራስ ዩብ ተከታታዮች እንዴት ናችሁ እኔ በጣም ደና ነኝ እናንተም በእያላችሁበት ሰላም ሁኑ ለዛሬም የምታደምጡትን ታሪክ ይሻለው እንደተለመደው ላይክ በማድረግ ጀምሩ ነባሮችን እያመሰገንኩ አዲስ የሆናችሁ ሳብስክራይብ በማድረግ ና ምልክቷን በመጫን የእስከ የወደፊቶቹንም እንድትከታተሉ ጋብዛለሁ ስለ ዛሬው ታሪክ በመጠኑ ፍንጭ ለመስጠት ያክል ሩዋንዳ እንደ አውሮፓያን አጣጠር 1994 ላይ ከፍተኛ የዘር እጅት ያሳለፈች ሀገር ነች ሂደቱ ብዙ ነው ና እሱን ትተን በዘር ጭፍጨፋ ወቅት ሶስት ወንድሞቿን እናትና አባቷን እንዲሁም አጎቶቿንና ና ዘመድ አዝማዶቿን ጭምር በጭፍጨፋ ያጣችው ኢማኪዩሌ የተባለች የወቅቱ ወጣት ከሌሎች ስድስት ሴቶች ጋር በአንድ የካቶሊቅ ቄስ ቤት ተደብቀው ነበረ በህይወት የተረፈችው ከቤተሰቦቿ የቀራት ቢኖር የቤቱ የመጀመሪያ ልጅ ታላቅ ወንድማ ብቻ ነው እሱም ከጨፍጨፋ የተረፈው ቀደም ብሎ ለትምህርት ወደ ሴኔጋል በመሄዱ ነበር ኢማኩሌ ከዛ ሁሉ ሀዘንና ስብራት በኋላ እንደምንም አገገማ ከጎኗ የሚሆን አይዞሽ የሚላት ፍቅረኛ እንዲኖራትና አዲስ ህይወት ለመመስረት ከፍተኛ ምኞት ነበራት ለዚህም ያላተን ፍላጎት የገለጸችበት ጸሎቷንና በእምነት ለፈጣሪ ያስቀመጠችውን የጊዜ ገደብ እንዲሁም በመጨረሻም አዲስ ፍቅረኛዋን ያገኘችበት መንገድ አስገራሚ ነበር የኢማኩሊ የፍቅር ታሪክ ተዘጋጅቷል ሰላም ፍቅር ጤና በያላችሁበት ይሁን ወደ ታሪኩ እንለፍ ብዙ ምሽቶችን ባል ባለና ሁለተኛ ቤት የሆኖ በነበረው በጀሱሶች ማዕከል በጸሎትና ተመስጦ ተጠምጃ አሳልፋለሁ በተደበቅኩባቸው ረጅም ወራት ወቅት ያዳነኝን ከእግዚአብሔር ጋር የነበረኝን የጠበቀ ቁርኝቴን በድጋሚ ጀመርኩት በእነዚያ ረጭ ባሉ ስፍራዎች ነው ልቤ ቀስ በቀስ ሲያገግምልኝ የወደፊቱን ህይወቴን አብሮኝ የሚጋራ አንድ ልዩ የራሴ የምለው ሰውና የምንከባክበው ቤተሰብ ማለም ጀመርኩ ግን ሐሳብ ገባኝ ጆን ከተባለው የቀርሞ ፍቅረኛዬ ጋር የነበረኝን ሁኔታ አሳወስኩና በቀላሉ ሊሰበር የሚችለውን ልቤን የትም ለማይደርስና በሚያሳምን መልኩ ለሚቋጭ ግንኙነት ላለመስጠት ወሰንኩ ስለዚህ ችግር ወይም ፈተና በሚያጋጠመኝ ጊዜ ሁሉ እንደማደርገው የአምላክን እገዛ ጠየቅኩኝ በገነት የሚሆን ጋብቻ ክፍለኩ ከአምላኬ በተሻለ የሚኩለኝና የሚድረኝ ከቶ ማን ይኖራል አልኩኝ መጽሐፍ ቅዱስ ከጠየቅን እንደምናገኝ ይነግረናል በእርግጥም ያንን አደረግኩ እግዚአብሔርን የማልመውን ሰው እንዲያመጣልኝ ጠየቅኩት ራሴን ማጭበርበር አልፈለግኩም እግዚአብሔር እንዲልክልኝ የምፈልገው ሰው ምን አይነት እንደሆነ በጣም ግልጽ ማድረግ ነበረብኝ ስለሆነም ወረቀት ይዤ የተቀመጥኩና ላገቦ የምፈልገውን ሰው ሁኔታዎቹን ዘረዘርኩ ጠንካራ ማንነትና ምቹ ስብና ያለው ደግ አፍቃሪና ሩሩ ተጫዋች ምግባር መልካም ማንነቴን የሚወድልኝ እንደ እኔ ልጆችን የሚያፈቅርና ከሁሉም በላይ ደግሞ እግዚአብሔርን የሚወድ ሰው ሊሰጠኝ ዘንድ ጠየቅኩ በዘር በዜግነት ወይንም የቆዳ ቀለም ላይም ምንም ገደብ አልጣልኩም በአለም ላይ ከአምስት ቢሊዮን በላይ ሰዎች እንደመኖራቸው ጌታዬ የሕይወቴን አጋር የሚልክበትና እኔም የምጠቀምበት አግባብ ያለው የቆይታ ጊዜ ስድስት ወራት እንዲሆን አቀድኩ አንድ ማስጠንቀቂያንም ጨመርኩ ቅድስ ድንግል ማርያምን እጅግ ስለምወዳት እግዚአብሔር ከእምነቴ ተመሳሳይ የሆነ ባል ቢልክልኝ እንደሚሻል ነገርኩት በሃይማኖት ሳቢያ በተዳሬ ምንም አይነት ውጥረት እንደማይኖር ማረጋገጥ እንዲሁም እንዲሁም ባሌ እግዚአብሔርን እኔ በማመልከው መልኩ እንዲያመልክ ፈለግኩ ምን እንደምፈልግ በትክክል ካወቅኩ በኋላ ፍላጎቴን አለመው ጀመር ጌታ የተመኘውትን ባርኮ እንደሚሰጠኝ የልቤ መሻት እንደሚሆንልኝና የጊዜ ጉዳይ ብቻ እንደሚሆን አምኜ ሁሉንም ለርሱ ተኩት ሂደቱን ለማፋጠን የአባቴን ቀይና ነጭ መቁጠር ያወጣውና ባሌ እንዲመጣልኝ መጸለይ ጀመርኩ አይገርማችሁም ከሶስት ወራት በኋላ መጣልኝ ከእግዚአብሔር የተላከውና የተባበሩት መንግስታት ድርጅት የሸለመኝ አቶ ብሪያን ብላክ ከአሜሪካ ድረስ ከተፋለም የነገሩ መገጣጠም ደግሞ ብሪያን ወደ አገሪቱ የመጣው የዘር ማጥፋቱን በማቀድ የተሳተፉትን ለፍርድ ለማቅረብ የሚጥረውን የተባበሩት ዓለም አቀፍ ድርጅትን ዓለም አቀፍ የሩዋንዳ ፍርድ ቤት በማቋቋም ሂደት ለማገዝ ሆኖ እርፍ አለ ብሪያን ለተባበሩት መንግስታት ድርጅት ለብዙ ዓመት ስለሰራ ገዳዮቹን ፍትሐዊ ቅጣት እንዲያገኙ የሚያደርገው የተልእኮ አካል በመሆኑ ይደሰታል በግሌ እሱ ከእግዚአብሔር የተሰጠውን ተልእኮ በማስፈጸም ላይ ነው ብሪያን ለመጀመሪያ ጊዜ በተባበሩት መንግስታት ድርጅት ጊቢሰየው በትክክል እግዚአብሔር እንዲልክልኝ የጠየኩትን ሰውዬ መሰለኝ። በኋላ በአዳራሹ ሳልፈውና ባይኖቹ የነበረውን ጥልቅ እርጋታ ሳይ እርሱ እንደሆነ እርግጠኛ ሆንኩ ግን በእግዚአብሔር ላይ እምነቴን ስላደረኩ ብሪያንን ወደ እኔ እንዲያመጣው ጠየኩት እሱም አመጣለኝ ብሪያን አብረን እንድንዝናና ጋብዞኝ ግሩም ጊዜ አሳለፍን። በምሽቱ መጨረሻም ሁነኛ ጥንዶች እንደሆነንና የተቀረውን ህይወቴን አብሬው የማሳልፍ እንደሆነ እርግጠኛ ሆንኩ ክርስቲያን ቢሆንልኝ እያልኩ እየተመኘው ራሴን አረጋግቼ ትልቁን ጥያቄ ጠየቅኩት ሃይማኖት ምንድን ነው አልኩት ክርስቲያን ነኝ አለኝ ይህኔ ዘልዬ እቅፍ ውስጥ ገብቼ አምላኬ ምስጋና ይግባ ወደ ሕይወቴ እንኳን በደና መጣ አብረን ኖርናታ ማለት አሰኘኝ ግን ደግሞ ያንን ምስጊኝ ሰው እንዳላስደነብረው ፈራው ስለዚህ እንዲያውም እጁን ይዤ ፈገግ እኔም ክርስቲያን ነኝ አልኩት ብሪያንን በዘር ጭፍጨፋ ወቅት ያለፍኩበትን ነገር ሁሉ በመንገር በፍጹም ባላስጨንቀውም ልቤ በተከፋ ቁጥር ያዳምጠኛል ከሁለት ዓመታት በኋላ ብሪያንና እኔ በባህላዊ የሩዋንዳ ሰርግ ሥነ ሥርዓት ተጋብተን ከተወሰነ ጊዜም በኋላ በ1998 ወደ አሜሪካ ሄድን በፍቅር የተሞላና መተጋገዝ ያለበት ትዳራለን እግዚአብሔር ሁለት ቆንጆ ቆንጆ ልጆችንም ሰጥቶናል ሴቷ ልጃችንን ኒኬሻንና ወንዱን ብሪያን ትንሹን በየቀኑ ከእንቅልፌ ነቅቼ ሁለቱን ትናንሽ መላእክቶቼን ሳይ የአምላክን ውበትና ቅም በፊታችሁ አነባለው ስለ ውድ ስጦታዎች ሁሉ እርሱን ማመስገኔን መቼም አላቆምም በማናቸውም ቀንና መንገድ እግዚአብሔር የሕይወት ያጋሩ ሆኖ ይቀጥላል የሚያኖረኝ የሚጠብቀኝ የሚያስደስተኝ እርሱ ነው የተሻለች ሚስት እናት ብሎም ሰው አድርጎኛል ስራ እንዳገኝ አድርጎኛል ልጆቼን ከወለድኩ በኋላ የስራ ህይወቴን መቀጠል በፈልገም ኒውዮርክ ከተማ ላይ ስራ ማግኘት ኪጋሊ ላይ እጅቱ በኋላ ስራ ማግኘት ከነበረው በላይ ፈታኝ ነው በኒውዮርክ ብዙ ሰዎች ግን በጣም ጥቂት ስራ አሁንም እግዚአብሔር እንዲመራኝ ጸለይኩ በጸሎት የመሰረት እንደጠበኩት ከመቶዎች ሌሎች አመልካቾች ተመርጬ ቃለ መጠይቅ ከተደረገልኝ በኋላ ስራውን በጃስከ አስገባው የእግዚአብሔርን ኃይል በተግባር በማየቴ መገረሜን በፍጹም አላቆምኩም ህይወቴ ቀጣይ ምዕራፍ ለመሸጋገር ወደፊት የሚገፋፋኝ ተመሳሳይ ኃይል ነው አምላክ ህይወቴን ያዳናትና ነፍሴን ያተረፋት ለምክንያት ነው ከሞት ያስቀረኝ ታሪኬን ለሌሎች እንድንግርና በተሻለ መጠን ለብዙ ሰዎች የፍቅሩንና የምዕረቱን ማዳን ኃይል ነው። ትላለች ማክሌ ቅንጭብ የተደረገችው የኢማክሌ ታሪክ የሰማችሁትን ይመስላል ኢማኩሌ ሙሉ ታሪኳን ሌፍት ቱ ቴል በሚል ርዕስ በመጽሐፍ አሳትሟለች ወደ አማርኛ ሁቱት ሲሲሎ የተረጎሙት መዘምር ግርማ የተባሉ ምሁር ናቸው በነገራችን ላይ በሯንዶ የዘር ጭፍጨፋ ላይ ዋነኛ ትዋና የነበሩ አንድ ሰዎች ባለም አቀፉ ፍርድ ቤት ቀርቦ ፍርድ አግኝቷል ሁለት ሚሊዮን የሚሆኑ ደግሞ በዛው ሩዋንዳ አንድ ባንድ ታድነው ፍርድ ቤት ቀርበው ቅጣታቸውን ተቀብለዋል ሰላም ፍቅር ጤና በያላችሁበት ሲሆን ደና